ሮቦ ፌስት በቅዳሜ ከሰዓት ገጠመ እንዴ? ገጠመ ሮቦ ፌስት በቅዳሜ ከሰዓት አንተ ገጠመ እኛ መናቀው ብዙ ጊዜ ያው ፉድ ፌስት አይደል? አዎ ለከና እንግዲህ ልጆቻችን በአለም አቀፍ ደረጃ ሜካየር ነው አሜሪካን ሀገር በቅርቡ ሚቺጋን ሮቦ ፌስት ላይ ተወዳድረው አሸንፎ ነው የመጡት። እንግዲህ ልጆቻችን ነው አሁን ምን ነው? አዎ አይደል? አዎ ወከና 15 አመታቸው ነው። አዎ ትንሹ ድሜ እዚህ ጋር የማን ነው? 14 እስኪ ስማችሁን እንተዋወቅ ካንተን ጀምር። እኔ ቶሎ አቀጥናፍ ይባላል። ቶሎ አቀጥናፍ መልካም። ያሬድ ሰለሙ። ያሬድ ሰለሙን ታነጌታ ተሹመ። ታነጌታ አዳዲስ ነው ዛሬ እየሰማን ያለው ኮንዶዋንጫው ታነጌታ። እሺ እሺ ፍራውል ኤሪስ እንግዲህ እነዚህ ቢጫ ለባሾች በሙሉ የ14ና 15 ዓመት ታዳጊዎች ናቸው። ትልቅ ሽልማት ነው ከሀገር አሜሪካ ተሸልመው የመጡት። ምንድን ነው ጉዳዩ የሚለውን ደግሞ ምህረት ትነግረናለች። ሙሉ ስምሽንም ሙያሽንም እንታወቅ። እሺ ኢንጂነር ምህረት ዋልጋ እባላለሁ። የአቡጊዳ ሮቦቲክስና ቴክኖሎጂ ማዕከል ዋና መስራች ነኝ። እንግዲህ የምታያቸው ዋንጫዎች እዚህ ጋር ልጆቹ ሀገራቸውን ኢትዮጵያን ወክለው ልክ አትሌቶች ኢትዮጵያን ወክለው የተለያየ ዓለም ሀገር ላይ ሄደው ሀገራቸው እንደሚያስጠሩ ሁሉ ኢትዮጵያን ወክለው ሄደው በቴክኖሎጂው ዘርፍ ለኢትዮጵያ ዋንጫ አምጥተው የመጡ ተማሪዎቻችን እንሆነ። ለዚህ አንድ ሞቅ ያለ እውነት ነው ለአምጩ እንዲከፈል ህግ ያስገድዳል። አዎ ደስ ይላል። እንግዲህ እዚህ ሀገር ምንድነው የሚማሩት? ወደ ምን ያዘነብላሉ? ምን ነበር ውድድሩ? በየአመቱ የሚካሄድ ነው ወይ? ጠቅላላ ያለው መረጃ ደግሞ ነገር። እሺ አመሰግናለሁ በጣም። ምንድነው አሁን ይሄንን ውድድር ዋና በአለም አቀፍ ደረጃ የሚያዘጋጀው አካል ሎረንስ ቴክኖሎጂካል ዩኒቨርሲቲ ይባላል። ምንድነው አቡጊዳ ኦልሞስት እንግዲህ ከተቋቋመ 5 አመት ሆኖታል። ይሄንን ስራ ግን ስንሰራ ኦልሞስት ለ9 አመት ሆኖናል። እና ከዩኒቨርሲቲው ጋር ፓርትነር አድርገን ኦልሞስት ከ3 አመት በፊት ነው ዋና ሜን ፓርትነርሺፓችን የሚጀምረው የነበረው። ከሱ ጋር ፓርትነር አድርገን ምንድነው ዋና አላማው ከአለም አቀፍ ከሁሉም ሀገራት ላይ ካሉ ከ12ኛ ክፍል በታች የሆኑ ተማሪዎች የተለያዩ የውድድር ዘፍ 16 አይነት የውድድር ካታጎሪዎች አሉ። ከ16ቱ የውድድር ካታጎሪ ውስጥ እያንዳንዱ ሀገር ብቁ ነው ብሎ የሚያስበውን ነገር ወይም ደግሞ ከቴክኖሎጂ ጋር የተያያዙ መሰራት የሚጠበቅባቸው አውቶኖመስ የሆኑ ወይም በራሳቸው መንቀሳቀስ የሚጠበቅባቸው ሮቦቶች እና የኮዲንግ ሞባይል አፕሊኬሽኖች ሶፍትዌሮች ናቸው እዛ ውድድር ላይ የሚቀርቡት እና ሀገራቸውን ወክለው ቅድም እንዳልኩት ልክ እንደ ኦሎምፒክሱ ሀገራችን ይህን ሰርታለች ብለው የሚያቀርቡበት ነው። ማቅረብን ብቻም ሳይሆን አሸናፊዎች ደግሞ 12ኛ ክፍል የጨረሱት ስኮላርሺፕ እድል የሚያገኙበት ነው። እሱም ብቻ አይደለም ከ10ኛ ክፍል በላይ ያሉ ተማሪዎች ደግሞ ዩኒቨርሲቲው ላይ ለመማር የሚያስችላቸውን አክሴፕታንስ የሚያገኙበት ውድድር ነው። አሁን እዚህ ጋር የምታያቸው ተማሪዎች ሁሉም ዩኒቨርሲቲው ላይ ለመማር አክሴፕታንስ አግኝተዋል። ምንድን ነው እዚህ ሲማሩ የነበረው? ምን ሰሩ? ፍላጎታቸውስ ነበር ወይ? እነሱ ቢያወሩ ደስ ይለኛል። ከማን እንጀምር? ከታላቅ እንጀምር። እኛ አሁን ትምህርቱን ከወሰድን ወደ አንድ አመት ምናምን ሆኖናል ዩኒቨርሲቲ ከጀመር እና እዛ ያገኘ ነው የተለያየ አይነት የኮዲንግ ላንጉጆችን ተምረናል። በእነዚህ ኮዲንግ ላንጉጆች ደግሞ ተጠቅመን የተለያየ አይነት ሮቦቲክስ እና ፈጠራዎችን ሰርተን ኦልሬዲ ለውድድር በክተን ውጤት አስገኝተናል። ስለዚህ በቡድን ነው ማለት ነው ውድድሩ? በቡድን የሰራችሁትን ነገር ነው ሄዳችሁ ያሳያችሁት ነው እንጂ በግል አንዳንድ የሰራችሁት ነገር የለም? በቡድን አንድ ነው የተሰራው። ምን ተሰራ? ምንድነው 16 የውድድር ዘርፎች ነበሩ። ከ16ቱ ውስጥ ኢትዮጵያ እንዲወክሉ ይዘናቸው ሄድነው 5 ቲሞችን ነው። 5 የውድድር ዘርፎች ላይ ከ5 የውድድር ዘርፎች 3ቱ ላይ ነው ተሸላሚ የሆነው። ሌሎቹ 2 የውድድር ዘርፎች ላይ ደግሞ 5ኛና 6ኛ ደረጃ ነው ያገኘነው። ስለዚህ 3 ውድድር ላይ 3 ግሩፖች ናቸው። ምን ይዛችሁ ሄዳችሁ ማለት ምን ሰራችሁ? እኛ የሰራነው ፕሮጀክት ፋየር ፋይቲንግ ሮቦት ነው። ሰዓትን የሚያጠፋ ነው። የሰውን ትእዛዝ አይቀበልም። ራሱ ነው እንትን የሚለው። ራሱ ሄዶ ራሱ ያጠፋል። ራሱ ያጠፋል ማለት አጥፍቶ ይመለሳል። ጥቁር እንትን ሰርተንለታል። ጥቁር ላይን ነገር ሰርተንለት እሱን ላይን ተከትሎ እሳቱን አጥፍቶ ይመጣል ማለት ነው። ሁለተኛው ፕሮጀክት ደግሞ እየሰራ ነው ለአሁን ለምሳሌ ይህን ስቱዲዮ ኢንዱስትሪ ብንወስድ የዚህን ስቱዲዮ የኤር ኳሊቲውን ያለውን የስሞክ መጠን በአፕሊኬሽን መልክ የሚያሳይ ነው። ከዛ ቀጥሎ የሰራነው ደግሞ ሶስተኛው
የሆነ ዚዮላይት ሜምብሬን ይባላል። አብዛኛው ጊዜ የሆነ እንትን በራሳቸው መተንፈስ የማይችሉ የሆነ ተሸክመውት የሚሄዱት ብዙ ፊልም ላይ ካያችሁ እንደዛ አይነት እንትን አለ እና እሱ የሆነ ሜምብሬን አለ እና እሱ አየርን የማጣራት ስራ ይካሄዳል። እና አሁን አለማችን በጣም በከፍተኛ ሁኔታ በግሎባል ዋርሚንግ እየተጠቃች ነው እና እሱን አስበን ነው የተነሳ ነው። ያ በሳይዛቸው እየቀነሰ እንትን ስለሚያወጣቸው እሱን ሰራን። ከዛ ደግሞ ይህን ካላለፉ ደግሞ በአራተኛ ደረጃነት የሰራ ነው ኮሮና ዲስቻርጅ ይባላል እና እሱ ደግሞ አዲስ ፈጠራ ነው እና እሱ አቀረብን። ስንት ፕሮጀክት ማለት ነው? አራት አንድ ፕሮጀክት ነው። አራት ኮምፖነንት አለ። መልካም ወንድማችን። በጣም አሪፍ ያሪድ ያሪዶ አለ መሳለ። እንዴት ነህ? እንዴት? በጣም ጥሩ። እሺ፣ እንዴት ናት አሜሪካ? አሪፍ። እንዴት ነበረ? እስቲ ስለ ጉዞ ደግሞ አንተ አወራል። ምን አየህ? ምን አይተመጣ? ያው ልጆች በቴክኖሎጂ በጣም እየበለጸጉ ይገኛሉ እና ቴክኖሎጂ በዚህ ዘመን እያደገ መጥቷል። እሱም አይቻል። መልካም ወንድማችንስ? እዛ ያየሁት በብዙ ሀገራት 33 ሀገራት እዛ ያሉት በጣም ይችላሉ ብለን አስበን ነበረኛ። እዛ ሄድ ነው መጀመሪያ። እዛ ስንሄድ ግን የሆነ በቃ በጣም ቀላል ነገር ነበር የሆነው። እነሱ ይዘው የመጡት ፕሮጀክቶች በቃ ቀላል ናቸው። እናንተ በቀላሉ የምትሰሯቸው ናቸው። እነሱን አይተን ስንመለስ ደግሞ እዛ ስናይና እዚህ ስናይ አንድ አይደለም። እዚህ ያለው ኳሊቲ የሆነ ዝቅ ይላል፣ እዛ ያለው ደግሞ በጣም ሀይ ኳሊቲ አላቸው። እናም ደግሞ ይህንን ማሻሻል እንዳለብን አይቼ ነው የመጣሁት። ችሎታው አለ ግን የጥራት ጉዳይ ነው። በዛ የሰለጠነው ሀገር ነው እንግዲህ በብዙ ነገር ሊበልጡን ይችላሉ፣ ግን በፈጠራ ችሎታ ግን እኛ የተሻል እንደሆነን አይተን የመጣ ነው ይመስለኛል። ሀሳብ ካልሳሳት ይሄ በጣም ትልቅ ነጥብ። ምክንያቱም እኛ ራሳችን ሁሌ ዝቅ አገን ስለምናስብ ነው። ትክክል ያልሆነ ነገር ነው ይኸው። ሄዶ እንደውም እንደ ይህን ነው እንደ እስክምትሉ ድረስ አይታችኋል። እና እንደዚህ አይነት ዓለም አቀፍ ውድድሮች እንደዚህ አይነት እድል ይሰጡናል። የቱ ጋር እንዳለን መጠናችንን ይነግሩናል። መልካም ነገር ነው። እንደውም ትልቁ ነገር የሚገርም አሁን እኔ በፍጹም እናሸንፋለን ብዬ አላሰብኩም። ለነሱ አልነገርኳቸውም እንጂ ለነሱ ሃይፓፕ ነው የምናነገው። እናሸንፋለን ብለን ነው የምትሄደው። ግን በቃ ለምን ከኮሪያ ከጃፓን ከቻይና ከሁሉም ሀገር ነው የሚመጡት። እና በተለይ ስትገባ ደግሞ ሁሉም በቃ ከባድ ትልልቅ ነገር ምናምን ይዞ ነው የሚገባው እና ትደነግጫለሽ። ይሄ ነገር የሚሸጥ ቃሉ ነው የሚያማምሩ በጣም ምርጥ ምርጥ የሆኑ ፕሮጀክቶችን ይዘው የመጡት። ግን ምንድን ነው አሁን እኛ ያለን ፋሲሊቲዎች አሉ። ትልቁ ያየሁት ነገር እዛ ቦታ ላይ በጭንቅላት በጣም ጥሩ ካፓሲቲ እንዳለን ነው። ለዚህ ሽልማት የሚያበቃን የላይ አፒራንሱ ሳይሆን ፋንክሽናሊቲው ነው ብዬ ነው የምለው። ለምሳሌ አሁን እነሱ የሰሩት አንደኛው ፕሮጀክት ቅድም እየተናገረ ነበር፣ ጃኬት ነው። ዳኞቹ እዛ ቦታ ላይ ቆመው እስቲ የሚሰራ ከሆነ ጃኬቱን እስቲ እንልበሰው አሉ። ራሱ የሚያቀዘቅዝ የሚያሞቅ ቴምፕሬቸርሽን በስልክ የሚነግር ያለበትን ለበሽተኞችም የሚሆን ለኤርላይን ሰራተኞች የሚሆን ለብዙ ሰዎች በቃ መገልገል የምንችልበት ዊረብል ጃኬት ነው። እና ስታየው አፒሊንግ አይደለም፣ ምንም ስታየው የሚስብ ነገር የለውም ጃኬቱ እኛ ሰራለበት። ግን ደግሞ ፋንክሽናሉ ለብሰው ሰርቶላቸዋል። ይሞቅ ነበር ጂምናዚየሙ፣ በጣም ትልቅ ጂምናዚየም ነው። እዛ ውስጥ ነበር ውድድር የነበረው እና ሌላ ጥያቄ መጠየቅም አላስፈልጋቸውም። በቃ ይሰራል፣ ፋንክሽናል ነው። ስለዚህ ይህንን ስንት ብር ትሰጡታላችሁ ነው ያሉት። እንደው እና ምንድን ነው ያየሁት ትልቁ ነገር ሌላው ዓለም ላይ ይሄ እስከ መጨረሻው ድረስ መሄድ የሚችሉበት አቅምና ፋሲሊቲ አላቸው። እኛ ሀገር አቅሙ አለ፣ አእምሮ አላቸው። አእምሯቸው ላይ ያለውን ነገር የተመቻቸ ትንሽ አእምሯቸው ላይ ያለውን ነገር መተግበር የሚችሉበት ፋሲሊቲ ያላቸው የበዛች ነገር ይሰራሉ። ግን ፊኒሽንጋቸውን አሳምረው ስሪዲ ፕሪንቲንግ አሁን ሲባል ሰምተን እናውቃለን ብዬ አስባለሁ። እና ስሪዲ ፕሪንቲንግ ቴክኖሎጂ ተጠቅመው እንዳልኩ ቅድም ይሸጥ ዕቃ የሚመስሉ ነገሮች ይዘው ነው የመጡት። ግን ውስጡ ያለው ኮንተንት ምናልባት የእነሱ የአንድ ሳምንት ፕሮጀክታቸው ነበረ እዛ ውስጥ የምታያቸው ነገሮች። እና ትልቁ የምንማረው ነገር ፋሲሊቲው ከተሟላላቸው የእኛ ሀገር ልጆች ጭንቅላታቸው በጣም በጣም ትልቅ የሄደ መሆኑ ነው ትልቁ ነገር የተማርኩት። እናንተም ወደ ቅዳሜ ከሳ ስንጋብዝ አንዱም እንዲተላለፍ የምንፈልገው ይሄ ቁም ነገር ነበር። ምክንያቱም የት እንዳለን ማወቅ፣ እውቀታችንን የት እንደደረሰ ማወቅ፣ በሌሎች እይታ ውስጥ ምን እንደደረስን ማወቅ እና ማሳወቅ ነበር። በጣም ተሳክቶላችኋል በእውነት። አዎ፣ ከምንም በላይ በጣም ደስ የሚለው እንግዲህ እዚህ ጋር ትልቁ እድሜ 18 ነው፣ ትንሹ 14 ካልተሳሳትኩኝ። በዚህ የእድሜ ክልል ውስጥ ያሉ እንግዲህ ልጆች ወደሚፈልጉት ነገር እንዲገቡ እናንተ በደንብ የምታነሳሱ ይመስለኛል። ምክንያቱም ይህን ፕሮግራም ሲከታተሉ ለካ እንደዚህም አለ እንደዚህም ለካ ይህን ሰርቶ እዚህ ጋር መድረስ አለ የሚለውንም ነገር ማሳያ ናችሁ እና ለእናንተ እድሜ ክልል ላሉ ልጆች
የመጨረሻ አንድ መልእክት አስተላልፉ። እኔ ለታዳጊዎች ማስተላለፍ መልጎ መልእክት አሉ። ኢትዮጵያ ውስጥ የሚሰሩ ታዳጊዎች አሉ፣ አይምሮ ያላቸው አሉ፣ ግን ደግሞ እድሉን አላገኙ። ቲቸር ምህረትን በጣም ላመሰግን እፈልጋለሁ በዚህ አጋጣሚ። ይሄ ደግሞ ምክንያቱ እዚህ እንድገኝ ያደረገችኝ እሷ ነች። ይሄም በቲቪ ማስታወቂያ አይቼ ደወልኩላት። ከዛ በኋላ ፈቃደኛ ሆና እዚህ ትምህርት ቤት በነፃ እንድማር እድልን ሰጣኛለች ማለት ነው። ምንድነው ትምህርት ቤቱ? ቆይ ያልገባኝ፣ ከትምህርት ቤት ተወስደው ነው እናንተ ያሰለጠናችሁ ያላችሁት ወይስ ትምህርት ቤቱ ራሱ ነው የሚያሰለጥነው? ምህረት፣ እሺ፣ ትምህርት ቤቱ ስሙ አቡጊዳ ሮቦቲክስና ቴክኖሎጂ ማዕከል ይባላል። ራሱ እሺ፣ ተመሰረተ ሌጋሊ 5 ዓመት ሆኖታል። እሺ፣ ምንድነው ክረምት ላይ ተማሪዎችን እንመለምላለን። ቴክኖሎጂ ጋር የተያያዘ እውቀት ያላቸው ወይ ደግሞ መስራት የሚፈልጉ መሰልጠን የሚፈልጉ ተማሪዎችን ወደኛ እናመጣና ከዛ እናሰለጥናቸዋለን። ከዚህ የተለያዩ ውድድሮች አሉ። በዚህ 5 ዓመት ውስጥ አሁን ይሄኛው ወጣ እንጂ የሚገርመው ወደ 4 ጊዜ ራሽያ ውድድር ነበር። የዛሬ 3 ዓመት በፊት እዛ አሸንፈው ነበረ። ከዚህ በፊት ኬንያ ላይ፣ የተለያዩ አፍሪካ ሀገሮች ላይ ተወዳድረው አሸናፊ ሆነው መጥተዋል። እና ተማሪዎችን እየመለመልን እያሰለጠንን ሀገራቸውን ወክለው እንዲወዳደሩ እድል ለመታመስ። ስለዚህ መደበኛ ትምህርት ቤት አይደለም፣ መደበኛ ትምህርት ቤት አይደለም እሱ ማለት ነው። ይሄንን ፕሮግራም ሲዘጋጅ ሮቦፌስት የሚባለው ፕሮግራም የአዲስ አበባ ከተማ አስተዳደርም በተለይ ደግሞ አብርሆት ላይብራሪም በደንብ አግዞናል። እነሱም በዚህ አጋጣሚ በጣም እንድታመሰግኑልኝ ይፈልጋለሁ። አሁን ክረምት ላይም ልክ እንደዚሁ በአብርሆት ላይብራሪ በኩልም ደግሞ የምንመለምላቸው ተማሪዎች ይኖራሉ። ለቀጣይ ዓመት ለሮቦፌስት ውድድር እንዳልኩት አሁን ብዙ አይነት ውድድሮች አሉ፣ የሮቦቲክስ ውድድሮች። ግን እኛ አሁን ይህንን ውድድር ስንመርጥ ለተማሪዎቹ ትልቅ አድቫንቴጅ አለው። ስኮላርሽፕ ይሰጣቸዋል። ስኮላርሽፕ ማያገኙትን ተማሪዎች ራሱ የሚገርመ ኢንሮልመንት ይሰጣቸዋል። አንዴ ኢንሮል ከተደረገ በኋላ ደግሞ ዩኒቨርሲቲ ውስጥ በማስተር ካርድ በምን የተለያዩ ኦፕሽኖችን ማግኘት የሚችሉበት እዛም እየሰሩ የሚማሩበትን ኦፕሽኖች ያመቻችላቸዋል። እና ይህንን እድል እንዲጠቀሙ ለቀጣይ ዓመት ከአሁን ከክረምት ጀምሮ ስልጠናውን እየወሰዱ እንዲሄዱ ተማሪዎችን እጋብዛለሁ ማለት ነው። ምናልባት እንግዲህ ይሄ ፕሮጀክት በዘላቂነት እንዲቀጥል ልጆቻችንም በዚሁ ዘርፍ አድገው ትልቅ ደረጃ እንዲደርሱ ሌሎችም ደግሞ በዚሁ ዘርፍ እንዲታቀፉ እንግዲህ በቴክኖሎጂው ዘርፍ ትልቅ ደረጃ እንድንደርስ ምክንያቱም አቅሙ አለን ያልተሟሉልን ነገሮች ስላሉ እንጂ እና መልእክት ማስተላለፍ ከፈለጋችሁ። እሺ፣ ቴንክ ዩ። በጣም ይሄ በጣም ጥሩ ጥያቄ ነው። የአቡጊዳ ዋና አላማው ምንድን ነው? አፍሪካን በደህና እጆች የማስረከብ ተልእኮ ብሎ ነው የተነሳው። ምንድን ነው ያው ሀያላን ሀገራት የደረሱበት የቴክኖሎጂ ደረጃ አለ፣ እኛ ደግሞ ያለንበት የቴክኖሎጂ ደረጃ አለ። የጭንቅላት ደረጃ ሳይሆን የቴክኖሎጂ ደረጃ ያለን ፋሲሊቲ ደረጃ እና ነገ መልኩን ቀይሮ ቅኝ ግዛት መጥቶ እነኝን ታያቸው ልጆች እንደገና ደግሞ ከነሱ በታችም ያሉት ልጆች ሌላ በቴክኖሎጂ ቅኝ ግዛት ውስጥ እንዳይገቡ ምንድን ነው ማድረግ ያለብን በሚል ነው አቡጊዳ የሚሰራው። እና ዋናው ነገር አፍሪካን በደህና እጆች ማስረከብ ተልእኮ ስንል እነሱን ማወቅ የሚገባቸውን ትምህርት አሰልጥነናቸው ቴክኖሎጂ ጋር የተያያዙ ከትምህርታቸው ጋር ተጨማሪ የሆነ ተጓዳኝ የሆኑ እነሱን ትምህርቶች ወስደው ከዛ በኋላ ነገ ደግሞ እነሱ ጨምሮበት የተሻለ ነገር ካደጉ ሀገራቶች እኩል ኢትዮጵያ መሆን የምትችልበትን ነገር እንዲያመጡ ማስቻል ነው ትልቁ ነገር። እና በዚህ መንገድ ስር ምንድን ነው ትልቁ እንዳይቅድም እንደጠቀስኩት የፋሲሊቲ ችግር። ይሄ ከእውቀቱ አላቸው ትምህርቱን ይሰሩታል፣ ግን ደግሞ ፕሮዳክት ሆኖ ገበያ ላይ መውጣት የሚችል ፕሮጀክቶችን የሰሩት አሁን ቅድም አንደኛ ልኩ ለምሳሌ ጃኬቱ በስነስርዓት ፋብሪካ ቢሰራ እያንዳንዱ ኮምፖነንቶች ስፔሲፊክ ተደርገው ቢወጡ እያንዳንዱ ነገር ቢሆን ጃኬቱ መሸጥ የሚችል ፕሮጀክት ነው። የእነሱም የኢንዱስትሪያል አውቶሜሽን ሲስተም ልክ እንደዚሁ አንዷ ሮቦት ብቻ ፋየር ፋይቲንግ ሮቦቷ ብቻ መውጣት የምትችል ናቸው። ስለዚህ ምንድን ነው ትልቁ አሁን የኛ ችግር ፋይናንሻል ኮንስትሬንቶች አሉበት። ስለዚህ የሚመለከታቸው አካላቶች እነኚህን ተማሪዎች የሰሩቸውን ፕሮጀክቶች በጠቅላላ ገበያ ላይ መውጣት እንዲችሉ አንድ ላይም ደግሞ ሌሎች ጥሩ እውቀት ያላቸው ተቋማትም የትምህርት ተቋማትም ሊሆን ይችላሉ። እኔ አክቹዋሊ በተጨማሪ ማለት ዩኒቨርሲቲም ሌክቸረር ነኝ ሜካኒካል ኢንጂኒሪንግ ዲፓርትመንት እና ዩኒቨርሲቲም ያሉ ስታፎችም ሊሆን ይችላሉ። ተማሪዎችን ምን እየሰሩ ነው ብለው ከወደታች ወርደው ከልጆች ጋር መስራት የሚችሉበትና የሰሩት ስራ ደግሞ ወደ ገበያ መውጣት የሚችልበትን መንገድ ብናመቻች ለልጆቹም አዲስ ካምፓኒ ላውንች የሚያደርጉበትን መሰረት እንጭርላቸዋለን። ሰምታችኋል። ትልቁ ደግሞ ቅድም እንዳልኩት ኢትዮጵያን በደህና እጆች ለማስረከብ የመጀመሪያውን መንገድ መሰረት መጣል እንችላለን። ደስ የሚል አገላለጽ ነው። ኢትዮጵያ በደህና እጆች የማስረከብ በጣም ደስ ይላል። በድጋሚ እንኳን ደስ አላችሁ እንላችኋለን። እንግዲህ ያልመጣችሁም ስላላችሁ እዚህ ለሁላችሁም ደስታችን ይድረሳችሁ። ከዚህ ብዙ ተማሪዎች ብዙ ነገር ትማራላችሁ ብለን እናስባለን። በድጋሚ እንኳን ደስ አላችሁ። አቁታችሁ አይቻይት እናርባል። ይጎብኛል ለኝ ነገር ይጎብኛ ተቃጣቀባል እንዴ? አስጎብኞች ታላችሁ። ይሄ ምንድን ነው? የትኛው ዘርፍ ነው? ኤግዚቢሽን ዘርፍ ነው። ኤግዚቢሽን። እሺ፣
ይሄ ሮቦት ስፔሻሊቲ ነው። አዎ ቴክኖሎጂ ዩኒቨርሲቲ። አዎ መልካም። በድጋሚ እንኳን ደስ አለን። እንኳን ደስ አላችሁ አብረን ይሄ ወጣ ስለተወደደ ደስ አለኝ።